ወዳጃችን እሱ ውሃ ላይ በሚያሳያቸው አስደናቂ ትርኢቶች አይደለም የየብስ ላይ ነዋሪዎችን፣ የባህር ውስጥ ፍጡራንን እና አሳንና ሌሎችንም እንዴ እንዲህም ይቻላል እንዴ በሚል አግራሞት ከቅንድባቸው ከፍ ከአገጫቸው ደግሞ ዝቅ ሳያደርጋቸው አይቀርም። ያው ቅንድብና አገጭ ካላቸው ማለት ነው። ጋሽ አበበን ተዋወቁት። ስሜ አበበ ሀብተ ይባላል። የምሰራው ያው የግል ስራ ነው የምሰራው በትራንስፖርት ዙሪያ ላይ። እድሜ ደግሞ ወደ 55 ዓመት ገደማ ነው ያለው። ለወትሮ ውሃን አብዝቶ የሚፈራ አይነት ሰው የነበረው ጋሻቤ ከዛሬ 7 ዓመት በፊት ነበር ዛሬ ላይ ልክ እንደማይቆነጥጥ እንደማይጎረብጥ የተደላደለ ምቹ ፍራሽ፣ አንዴ በቀኝ አንዴ በግራ ጎኑ ሲለውን በጀርባው ተንጋሎ የሚተኛበትን ውሃ ልዋኝብህ ብሎ የተዋወቀው። ውሃን ከሚፈሩ ሰዎች አንዱ እኔ ነኝ። ውሃን በፍጹም አልደፍርም። ነገር ግን እንጂዮ ተቀጥሬ በምሰራበት ሰዓት ከዛሬ 7 ዓመት በፊት ከሚሴ በሚባል አካባቢ ላይ ፈረንጆች ሪላክስ የሚያደርጉበት በድርጅታችን ውስጥ የዋና ስፍራ ነበርና እዛ ቦታ ላይ እንደው ትሬኒንግ እናርግ በሚል ጀመር ነው። እኔም ከመንቦራጨቅ ውጪና ሰዎች ሲዋኙ ልብስ ከመያዝ ውጪ የማውቀው ነገር የለም። ነገር ግን ወደ መልመጃው ጋር ገብቼ ዝም ብዬ እንቅስቃሴ ጀመር እና አጠገቤ ጋር የነበረው ሰው ፈጥኖ ከኔ ኖርማል ዋና ለመደ። ይሄ እንዴት ይሆናል ብዬ ገለ እንትን አልኩና ራሴን ዝም ብዬ ያለምንም ረዳት ማለት ነው ያለምንም አስተማሪ ከዛ ኖርማሉን ዋና ከጀመርኩት በኋላ እንዲባረገውስ እያልኩ ትንሿን ዋና ከለመድኳት በኋላ ራሴን ውሃ ላይ ያገኘሁት። አሁን ላይ ሆ በሚል አግራሞት ጣትን በአፍ የሚያስጭኑ እስከ 23 የሚደርሱ የተለያዩ የውሃ ትርኢቶችን ማቀላጠፍ እንደተካነበት የሚናገረው ጋሻቤ ውሃ ላይ በጀርባዬ ፈልሰስ ብዬ ለሶስት ሰዓት ያክል መተኛ ትችላለሁ ይላል። እስከ 23 ድረስ የሚደርሱ ቫራይቲዎች ናቸው ያሉት። የእያንዳንዱ ታለንት ላይ የተለያዩ የሰዓት ቆይታዎች አሉ። እጅና እግሬ ሳይንቀሳቀስ አውራጣቴ ደረቴ እና ፊቴ ውሃ ሳይነካው ያለምንም አቋረጥ እስከ 2 ሰዓት ተኩል እስከ 3 ሰዓት ድረስ የመቆየት እድሜ አለ። በቀኝ ጎን ደግሞ በፍጹም በውሃ ህግ አይቻልም፣ ነገር ግን 1 ሰዓት የመቆየት እድሜ አለ። በግራ በኩል እንደዚሁ ውሃው ላይ የመቀመጡ ጉዳይ እስከ ግማሽ ሰዓት ነው። ሌላም መጽሐፉን የማንበብ ጉዳይ አለ። እንደገና ደግሞ እጅን እንደ መንተራስ ያርጎ በትራስ ስራ አድርጎ በግር መዋኘት አለ። እነዚህ እስከ 1 ሰዓት ድረስ ይሄዳሉ። ጋሻቤ በወር እስከ 3 ጊዜ ለ4 ለ5 ሰዓታት ያክል ልምምድ ያደርጋል። በየጊዜው የሚያመጣቸው ለውጦች ደግሞ ይበልጥ እንዲተጋ ያደረጉት ነው። ይሄንን የተለያዩትን ነገሮች ሳገኝ ውስጤ አዳዲስ ነገር ለመፍጠር ውስጤ እየበቀለ መጣ። ይሄን ባረገው በሚል እስቲ ሰዓት ያዙልኝ በማለት ማናጀር የነበረና በጣም ተደንቆ ያይ ስለነበረ ለእያንዳንዱ ለምሰራቸው ነገሮች ደቂቃ ይዝልኝ ነበር። የመጀመሪያ ሙከራ 15 ደቂቃ ነበር። ከዛ በኋላ 30 ደቂቃ፣ ከዛ በኋላ 45 ደቂቃ። 1 ሰዓት ሲሆን የበለጠ ወደ መስራት መጣው። ችሎታዬ እኔ ጋር ብቻ ተቀምጦ እንዲቀር አልፈልግም፣ ለተተኪዎች ማስተላለፍ እፈልጋለሁ የሚለው ጋሻቤ ከልብ ከፈለጉ ማሳካት የማይቻል ነገር የለም፣ እድሜም ቢሆን ቁጥር ብቻ ነው ባይ ነው። ብዙ ጊዜ ሰዎች ሲያዩ አንደኛውም ከእድሜ አኳያ በጣም ይደነቃሉ። ይሄን ነገር ማድረግ ይቻላል ወይ ሲሉ በጣም ይቻላል። ከዚህም እድሜ እኔ እድሜን እግዚአብሔር ሰጥቶ መቶም ብደርስ አልተውም የሚል እምነት አለኝ። ማንም ሰው ደግሞ ራሱን የማነሳሳት ጉዳይ እንጂ ይሄ የአቅም ጉዳይ አይደለም፣ የውስጥ የመሻት ጉዳይ ነው። መሻቱ ካለ በእርጅናውም ዘመን ይቻላል ማለት ነው። ወዳጃችን ጋሻቤ የሚደግፈውና የሚያግዘው ካገኘ በውሃ ላይ ተንሳፎ በሚያሳያቸው ትርኢቶች ስሙን በዓለም የድንቃ ድንቅ መዝገብ ላይ አጽፎ ሀገሩን የማስጠራት ውጥንም አለው።